የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ኢቢሲ በሸጎሌ ያስገነባ የሚገኘውን ህንጻ ጎብኝተዋል። በለውጥ ሂደት ውስጥ ያሉት የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና የሚድሮክ ኢንቨስትመንት ግሩፕ የሚደነቁ ተግባራትን እያከናወኑ እንደሚገኙ ዋና ስራ አስፈጻሚው ገልጸዋል። ደረጃውን የጠበቁ ስቱዲዮዎችን ያካተተው አዲሱ የኢቢሲ መስሪያ ቤት ህንጻ ግንባታ ሂደትን አድንቀዋል። አሁን ላይ ኢቢሲ ደግሞ ሪፎርሙን አጠናክሮ በተለይ ዓለም አቀፍ ሚዲያዎችን አትላንታ የሚባል ከተማን ለመጎብኘት እድል ያለው ሰው ሲኤንኤን ይጎበኛል። ዶሃም ላይ አልጀዚራን መጎብኘት ይችላል። ከነሱ ስቱዲዮች የሚመጣጠን ስቱዲዮች እየተሰሩ መሆኑ፣ ሁለተኛ እነሱ የሌላቸው የመልክዓ ምድር ጸጋ ያለበት ቦታ ስለሆነ ያለው አዲስ አበባ ካሏት ከቀሯት አነስተኛ ጫካዎች ኢንዲጂነስ ጫካ ባለበት አካባቢ ግርጌ ስር የተገነባ ነው እና ያንን ጸጋ ተጠቅሞ እሱን አልምቶ የኢቢሲ ሰራተኞችን ምርታማነት የሚያሳድግ ትልቅ ስራና ይበል የሚያሳይ ነው። በመጎብኘቴ ደግሞ በጣም ተደስቻለሁ። ኢቢሲና ሚድሮክ የሀገር ሀብቶች ናቸው ያሉት አቶ ጀማል አህመድ የተቋማቱ አጋርነት ተጠናክሮ እንደሚቀጥል ተናግሯል። አሁን ላይ በ2015ም አብረን ለመስራት ስምምነት ላይ ደርሰናል። ገና ውሉ በእኛ የህግ ባለሙያዎች በኢቢሲ የህግ ባለሙያዎች እየታዩ ይሁን እንጂ፣ ስለዚህ አብረን የምንሰራ ይመስለኛል። በዘላቂነት ኢቢሲም ለሀገር ነው፣ እኛም ለሀገር ነው የምንሰራው። የሚድሮክ ኢንቨስትመንት ግሩፕ ከሪፎርሙ በኋላ በተጠናቀቀው በጀት ዓመት 26.7 ቢሊዮን ብር የሽያጭ ገቢ እንዳገኘም አቶ ጀማል ጠቁመዋል። የማህበራዊ ኃላፊነቱንም እየተወጣ እንደሚገኝ ተናግሯል። አምና ስንዘጋ 13 ከሚድሮክ ኢትዮጵያ ጋር 15 ቢሊዮን ነበረ አጠቃላይ ሽያጩ። ያንን ነው እኛ አሁን 26.7 ቢሊዮን ያደረስነው። ገቢያችን የሽያጭ ገቢያችን በማደጉ ትርፋችን በጣም አድጓል። ትርፋችን በማደጉ ለማህበራዊ ግዴታ የምናወጣው በጣም አድጓል። ወደ 2 ቢሊዮን ብር አካባቢ ነው ፕሮጀክትም ላይ ያሉ የተፈጸሙም የማህበራዊ ብቻ ስራ እየሰራን ያለ ነው። ዘንድሮ ወደ 5.6 ቢሊዮን ነው። ኢቢሲ በሸጎሌ እያስገነባው በሚገኙ ስፍራ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ከአቶ ፍሳይ ታገሱ ጋር አረንጓዴ አሻራቸውን አኑረዋል።